ውድ የጂኤምኤም ቴሌቪዥን ተመልካቾቻችን ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርስ ይሆናል። በቅድሚያም አርዕስተ ዜናዎች። የዘንድሮውን ኢየሱስ ክርስቶስን የልደት በዓል ቤተ ክርስቲያናትና ተቋማት ወገኖችን በማሳብ ሲያሳልፉ አባቶች ስለ ሰላም ጥሪ በማድረግ አክብረውታል። የእምነት አባቶች በሀገራዊ ጉዳይ በኋላ ከመቆጨት ካሁን ድምፅ እንዲያሰሙ ተጠየቀ። ከውጭ በጋዛ ላይ በተደረገ ጥቃት በ24 ሰዓት ውስጥ 249 ሰዎች መሞታቸው ተዘገበ። መረጃዎቹን ኢየሱስና ያስ ወደ እናንተ ያደረስኩኝ አብራችሁ ቆይታ አድርጋለሁ። በቅድሚያ መንፈሳዊ ክንውኖች። የዘንድሮውን ኢየሱስ ክርስቶስን የልደት በዓል ቤተክርስቲያናትና ተቋማት ወገኖችን በማሳብ ሲያሳልፉ አባቶች ስለ ሰላም ጥሪ በማድረግ አክብረውታል። ከየአብያተክርስቲያናት አንዳንዶቹ ክብረ በዓሉን አቅመ ደካማ ወገኖችን በማሰብና አብሮ ማዕድ በመጋራት ሲያሳልፉ፣ የቤተክርስቲያናት መሪዎችና አባቶች በወቅቱ ስላለው አገራዊ የሰላም እጦት መግለጫ በማውጣት የሰላም ጥሪ አድርገዋል። የዘንድሮው የጌታ ልደት በዓል በልዩ ልዩ መልክ ሲከበር ጎልቶ የወጣው የአባቶች የሰላም ጥሪ መሆኑም ታይቷል። እንዲሁም የእምነት ተቋማት በዓሉን ከወገኖችና ከአቅመ ደካሞች ጋር በማሳለፍ ሰዎች በጎነትን በማሳየት መልካም ባህል እያዳበሩ መሆናቸው ታይቷል። ይኸውም እጅግ የኑሮ ውድነት በናረበት በዚህ ዘመን የመረዳዳትን አስፈላጊነት ያጎላ ነበር። በዚህ ክብረ በዓል ላይ የጂኤምኤም ቴሌቪዥን በበኩሉ በሕዝብ ዘንድ መጽሐፍ ቅዱሳዊ ግንዛቤ ከፍ ይል ዘንድ የጥያቄና መልስ ውድድር አካሂዷል። በውጤቱም ለአሸናፊዎች የገንዘብና የሰርተፍኬት ሽልማት አበርክቷል። በሁሉም አብያተ ክርስቲያናት ቤተ እምነቶች በወቅቱ የሀገር ጉዳይ ሰላምን ቀዳሚ በማድረግ ጥሪ አስተላልፈዋል። ኢየሱስ ክርስቶስ የሰላም ንጉሥ መሆኑ እርሱ ራሱ ሰላም መሆኑን ተመልክቶ የእርሱ ልደት ማክበር ሰላምን ከመቀበል ጋር እንዲሆን ጥሪ የቀረበበት በዓል ሆኖ አልፏል። የእምነት አባቶች በሀገራዊ ጉዳይ በኋላ ከመቆጨት ካሁን ድምፅ እንዲያሰሙ ተጠየቀ። ይህን የጠየቁት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጸሐፊ ቄስ ደረጀ ጀንበሩ ናቸው። ዋና ጸሐፊው የጌታን ልደት በዓል ምክንያት በማድረግ ባስተላለፉት መልእክት ነው ይህን ያሉት። እርሱ ንጉሥ ሆኖ ሳለ በበረት የመወለዱን አምላካዊ ፍቃድ አውስተው እግዚአብሔር ልጁን በዚህ መልክ ወደ ሰው ልጆች ሲልከው ለሰው ልጆች ያለውን ፍቅር መግለጡ መሆኑን አስታውሰዋል። ሰው ይህን ከአምላኩ የተቀበለውን የፍቅር አርአያነት ሊመላለስበት የተገባ ሆኖ ሳለ ዛሬ በሀገራችን የሚታየው መገፋፋት፣ ስደትና ግድያ አስደንጋጭ መሆኑንም አስታውሰዋል። ከኛ የሚፈለገው ፍቅር ከሆነ በአሁኑ ወቅት ጎልቶ የሚታየው ምንድን ነው ሲሉም ጠይቀዋል። በመጨረሻም እኛ የሃይማኖት አባቶች ይህን ብናደርግ ብለን ወደፊት ከመቆጨት ካሁኑ ድምፅ ማሰማት ይገባናል ብለዋል። ሞቱም ስደቱም ይበቃ ዘንድ ለዘላቂ ሰላም ኃላፊነታችንን እንወጣ በማለት ጥሪ አስተላልፈዋል። የቦሌ አማኑኤል ህብረት ቤተክርስቲያን ከ2000 በላይ ከሆኑ አቅመ ደካሞች ጋር በዓልን አከበረች። ቤተ ክርስቲያኗ ከአባላትና አጋሮቿ ጋር በመተባበር ሁሌም እንደምታደርገው የዘንድሮውንም በዓል ያከበረችው ተረጂዎችን በማሰብና አብሮ በማሳለፍ ነበር። በዚህም የመቄዶንያ አረጋውያን፣ አቅመ ደካሞች፣ የአእምሮ ህመምተኞችና የአካል ጉዳተኞችን በማሰባሰብ የምግብ ግብዣ አድርጋለች። ለዚህ ወገንን የማሰብ ተግባር ተባባሪና አጋዥ የነበሩት የኦክላንድ አቤኔዘር ቤተ ክርስቲያን ረድኤት አገልግሎትና የአሪዞና ማራናታ ቤተ ክርስቲያኖች ይጠቀሳሉ። እንዲሁም ማራና እንቁ ከሂውስተን፣ ድንቅነሽ ከሚኒሶታ፣ ዮሴፍ ኃይሉ ፋውንዴሽን፣ ሄኖክ ዮሐንስ፣ በረከት ጣኦሬ ከኤድመንተን ናቸው። ይህን በጎ ተግባር በጉልበትና በገንዘብ ጭምር በማስተባበር አስተዋጽኦ ያደረጉት የአማኑኤል ህብረት አባላት ተመስግነዋል። ላይፍ ሴንተር ሆሊስቲክ ሚኒስትሪ የወንጌል ስርጭት ዘመቻና የድጋፍ ፕሮግራም አካሄደ። ባልደረባችን ታምራት ሞቲ በስፍራ ተገኝቶ ያዘጋጀልን መረጃ እንደሚከተለው ይቀርባል። በክርስቶስ ኢየሱስ ባለው እምነት ያደገና የተለወጠ ተጽዕኖ ፈጣሪ ትውልድን ማየት ራዕዩ ያደረገው ላይፍ ሴንተር ሆሊስቲክ ሚኒስትሪ በይፋ መጀመሩን በመከኒሳ ጉባኤ እግዚአብሔር ቤተ ክርስቲያን በአገልጋዮች የቡራኬ ጸሎት የተደረገ ሲሆን ለግማሽ ቀን የቆየ የወንጌል ስርጭት ዘመቻም በጀርመንና መከኒሳ አደባባዮች ላይ አድርጓል። በወንጌል ሥራውም ከዘላለም ወንጌል ሁለንተናዊ አገልግሎት ጋር በመተባበር የተደረገ ሲሆን በርካታ አገልጋዮችም በስፍራው በመገኘት ወንጌል የሰሩና በሺዎች የሚቆጠሩ ሰዎችም የጌታን አዳኝነት የሰሙበት ቀን ነበር። ከወንጌል ዘመቻ መልስም በኑሯቸው ዝቅተኛና አቅመ ደካማ ለሆኑ ሰዎች በላይፍ ሴንተርድ ሆሊስቲክ ሚኒስትሪ አማካኝነት የዘይትና የፍርኖ ዱቄት አበርክቶም ተደርጓል። የላይፍ ሴንተርድ ሆሊስቲክ ሚኒስትሪ ባለራይና ዋና ዳይሬክተር የሆኑት መጋቢ ኤልያስ ጳውሎስ ስለ ሚኒስትሪው አገልግሎት እንደገለጹት ብዙዎችን በወንጌል የሚደርስ ስልጠናዎችን የሚሰጥ
ከአብያተ ክርስቲያናት ጋር በመተባበር የወንጌል ክሩሴዶችን የሚያዘጋጅና አቅመ ደካማ ወገኖችን በተለያየ መንገድ ድጋፍ የሚያደርግ ሆኖ የተመሰረተ ሚኒስትሪ ነው ብለዋል። ወንጌል ስርጭቱ በተካሄደበት ወቅት መጋቢ ኤልያስ ጳውሎስን ጨምሮ ከተለያዩ ቤተ እምነቶች የተገኙ የወንጌል ልብ ያላቸው አገልጋዮች የተሳተፉ ሲሆን ከመድረክ ያለፈ የጎዳና ላይ ወንጌል በአገልጋዮች ሊለመድ የተገባና ድልም ሰልፍም ያለበት ደግሞም ብዙዎችን የምንታደግበት አገልግሎት ነው ሲሉ አገልጋዮቹ ተናግረዋል። በመጨረሻም ክርስቲያን ወንድምና እህቶች ለውጣቸው ባሉበት ቦታ ሁሉ የሚማርኩና ሰዎችን ወደ ክርስቶስ የሚያመጡ ጠንካራና ክርስቲያኖች እንዲሆኑ መርዳት ተልኮ የሆነው ላይፍ ሴንተር ሆሊስቲክ ሚኒስትሪ ጥር ወር ላይ ከተማቀፍ የወንጌል ስርጭት ዘመቻ የማድረግ እንቅስቃሴ ላይ መሆኑንና በአዲስ አበባና በክልሎች ካሉ አብያተ ክርስቲያናት ጋር በሁሉም አቅጣጫ አብሮ ለመስራት በራቸው ክፍት መሆኑን መጋቢ ኤልያስ ጳውሎስ ገልጸዋል። የጀሜ መረጃዎቻችን ወድናን ተመረሳቸውን ቀጥለዋል። አሁን ደግሞ ከውጭ ወዳገኘነው አንድ መረጃ እናልፋለን። በጋዛ ላይ በተደረገ ጥቃት በ24 ሰዓት ውስጥ 249 ሰዎች መሞታቸው ተዘገበ። በጥቃቱ ከተገደሉት በተጨማሪ 510 ሰዎች መቁሰላቸውም ተነግሯል። እስካሁን ባለው ጥቃት 1.9 ሚሊዮን ፍልስጤማውያን ከጋዛ እንደተፈናቀሉ ከዚህ ቀደም ተመድ ማስታወቁ ይታወሳል። እስካሁን የነበረው ጥቃት በሰሜን ጋዛና ማዕከላዊ ጋዛ የቆየ ቢሆንም አሁን ጥቃቱ ወደ ደቡብ ጋዛ መጀመሩም ተወስቷል። አሜሪካ በውጭ ጉዳይ ሚኒስትሯ በኩል የስፍራውን ጥቃት ተከትሎ እርምጃው የከፋ እንዳይሆን ብትናገርም በእስራኤል በኩል ጦርነቱን በአንድ ዓመት ውስጥ የማጠናቀቅ እቅድ እንዳለ ተገልጿል። ይህ ጦርነት ከተጀመረ ወዲህ 23,084 ሰዎች የሞቱ ሲሆን 58,929 ሰዎች መቁሰላቸው ከዚህ ቀደም መዘገቡ ይታወሳል። ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የዘንድሮን ኢየሱስ ክርስቶስን የልደት በዓል ቤተ ክርስቲያናትና ተቋማት ወገኖችን በማሳብ ሲያሳልፉ አባቶች ስለ ሰላም ጥሪ በማድረግ አክብረውታል። የእምነት አባቶች በሀገራዊ ጉዳይ በኋላ ከመቆጨት ካሁን ድምፅ እንዲያሰሙ ተጠየቀ። ከውጭ በጋዛ ላይ በተደረገ ጥቃት በ24 ሰዓት ውስጥ 249 ሰዎች መሞታቸው ተዘገበ። ለዕለቱ የያዝናቸው ጄሜ መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን ኢየሱስና ያስ ወደ እናንተ እያደረስኩኝ አብሬያችሁ ቆየሁኝ። መረጃዎቹን ያዘጋጁላችሁ ደግሞ ተስፋዬ ካሳሁን፣ አለምሸት ሞገስና ታምራት ሞቲ ነበሩ። ማንኛውም እንዲዘገብላችሁ የሚፈልጉትን ክርስቲያናዊ ክቡን በስክ ላይ በምናስቀምጠው ቁጥር አጭር መልእክት ላኩልን። ከቀሪ ጄሜም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።